በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላው ዓለም የምትገኙ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዛሬ ድረስ ቆያችሁ? አሜን። አባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። መስከረም የመጨረሻው ዕለት ላይ ነው የምንገኘው። መስከረም 30 በዚህ ዕለት እንደተለመደው በዓመታዊ በዓላቸው ታስበው የሚሉ ቅዱሳንን ታሪካቸውን ተአምራታቸውን የምንነጋገር ነው የሚሆነው። አስቀድመን የእመቤታችንን ተአምሯን ዛሬ ሰንበት ነው እና መቅድሙን እንሰማለን። የአባታችንን መቅድም ሪከርድ የተደረገ አለ። እሱን መቅድሙን አስከትል መቅድሙን ሰምተን ተአምሯን ከዛ ተአምረ ኢየሱስን አይተን ተአምረ ኢየሱስ ትናንት ካቆመበት ነው የሚቀጥለው። ታሪኩ ቀጣይ ተከራራይነት ያለው ነው። ከዛ ስንክሳሩን አይተን ወደ ሀገራችን ስንመለስ ደግሞ አንድ ታላቅ ጻድቅ ዛሬ በዓመታዊ የረፍት በዓላቸው ታስበው ይውላሉ። እሳቸውን ታሪካቸውን የምንነጋገር ነው የሚሆነው። እሳቸውም የደብረ ከሳሄው ወይንም የደብረ ማርያም የምትባለው ታላቅ ገዳም እሷን ገዳም አበምኔት ሆነው የመሯት ታላቁ ጻድቅ አባት አቡነ አብሳዲ ዘደብረ ከሳሄ ወይም ዘደብረ ማርያም ይባላሉ። እሳቸው በዓለ ረፍታቸው ነው። የአባታችን የአቡነ ኤዎስጣቴዎስ ከፋሌ ባህር የእሳቸው ልጅ ናቸው። ከእሳቸው ቀጥለው ነው ገዳማቸውን ያስተዳደሩት። አባታችን አቡነ ኤዎስጣቴዎስ ወደ ኢየሩሳሌም ከዚያም ወደ አርማንያ ሄደው በዛ በአርማንያ ነው እንግዲህ በብዛት የሚታወቁት። ረፍታቸውን በዚያው ነው የሆነው። በኋላ ላይ እንግዲህ እግዚአብሔር ባወቀና በፈቀደ አጽማቸው ወደ ሀገራችን እንደመጣ ነው አባቶች የሚነግሩን። ስለዚህ እሳቸው እንግዲህ ባህሩን በአጽፋቸው ከፍለው ተሻግረው የአርማንያን ህዝብ በሙሉ ወደ ክርስትና ነው የመለሱት። እኚህ ኢትዮጵያዊ ታላቅ ጻድቅ አባታችን አቡነ ኤዎስጣቴዎስ ናቸው። እሳቸው እዚህ እያሉ ብዙ ተጋድሎ ይፈጽሙበት የነበረውን ገዳማቸውን እንግዲህ አጋጣሚ ሆኖ የእሳቸው መስከረም 18 ነበር ረፍታቸው። እንግዲህ ያው አልፎናል። በዚህ በእንትን ወቅት ባልነበርኩበት ወቅት አንድ ቀን እንግዲህ ወርሃዊ በዓላቸው ላይ ይመለስበታለሁ ወይንም በዓለ ልደታቸው ጥር በህዳር 21 ይሁን እንደዛ ነው። ከመቤታችን በዓል ጋር ነው ልደታቸው በአንደኛው ወር ላይ እርግጠኛ አይደለሁም። ስለዚህ የበዓለ ልደታቸው ላይ በደንብ ታሪካቸው እናየዋለን። ስለዚህ እዚህ ታላቅ አባት እዚህ ሀገራችን እያሉ በጣም ብዙ ተጋድሎ ያደረጉ ታላቅ አባት ናቸው። እዚህ እያሉ ወደ አርማንያ እንዲሄዱ ጌታችን ከነገራቸው መጀመሪያ ኢየሩሳሌም እንዲሄዱ ያዘዛቸው፣ ከዛ ከኢየሩሳሌም ተመልሰው ወደ አርማንያ ሲሄዱ ጌታችን ለሐዋርያዊ ተልእኮ በዚህ መንገድ አዟቸው አባታችን አቡነ አብሳዲ ሲሄዱ ገዳማቸውና በገዳማቸው ውስጥ የነበሩ ልጆቻቸውን በቅድስና በንጽህና እንዲጠብቁላቸው በእሳቸው ቦታ ምትክ አድርገው የሾሟቸው ከሁሉም በንጽህናቸውም በቅድስናቸውም በተጋድሏቸውም በእውቀታቸውም በአገልግሎታቸውም የተሻሉ የሆኑትን አባታችን አቡነ አብሳዲን ነው ለገዳማቸው ልጆቻቸውን አደራ ሰጥተው በእኔ ቦታ አንተ ጠብቅ፣ እኔ ጌታ ወዳዘዘኝ ቦታ ሄዳለሁ ብለው ወደ ኢየሩሳሌምና ወደ አርማንያ ሄዱት። ስለዚህ ከዛ በኋላ ደብረ ማርያም ወይም ደብረ ክሳሄ የምትባለዋን አባታችን አቡነ ኤዎስጣቴዎስ በተጋድሎ የኖሩባትን ገዳም ከዛ በኋላ እያስተዳደሩ እስከ ረፍተ ዘመናቸው ድረስ አባታችን አቡነ አብሳዲ ገዳሙን የመሩት እሳቸው ናቸው። በጽድቅ ሕይወታቸው በጣም የሚታወቁ ተጋድሏቸው እጅግ ድንቅ ነው። ገድላቸው ብዙ ነገር አለው። ውስጡ እሱን በደንብ እናየዋለን። ስለዚህ ወደ ስንክሳሩ ስንሄድ ደግሞ አባ ሳሉሲ የተባሉ ታላቅ አባት እንግዲህ ተጋድሏቸው ለየት ይላል። እኚህ አባ ሳሉሲ ይሰኛሉ ስማቸው። ራሳቸውን እንደ እብድ አድርገው በስውር ነበር በተጋድሏቸውን ይፈጽሙ የነበረው እና ቀን ቀን ለሚያያቸው እንዲሁ አይምሯቸውን የሳቱ ወይንም በተለምዶ አጠራር ያበዱ መስለው ነበር የሚታዩት ለሰው። ነገር ግን ተጋድሏቸውን በድብቅ ይፈጽሙ የነበሩ ነው። እንግዲህ ቅዱሳን ተጋድሏቸው ልዩ ልዩ ነው። ተጋድሏቸውንም እነሱና እግዚአብሔር ባወቁት መንገድ በተለያየ መንገድ ፈጽመዋል። ከነዛ ውስጥ አንዱ አባ ሳሉሲ ራሳቸውን እብድ አድርገው በስውር ይኖሩበት የነበረ ሁኔታ ነው ያለው። ይህንንም ታሪካቸውን ያው ስንክሳሩ ላይ እናገኘዋለን። ጌታችን መድኃኒታችን ለስም አጠራሩ ክብር ምስጋና ይግባውና
በቅዱስ አትናቴዎስ ላይ ታላቅ ተአምር ያደረገበትም እለት ነው ዛሬ። ስለዚህ እነዚህ ንባባት ወደ ስንክሳሩ ይደናይና ወደ አባታችን ወደ አቡነ አብሳዲ እንመለሳለን። እንደተለመደው ከተአምሯ ነው ምን ጀምረው። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ ያው መቅድሙን ስሙና እኔ ለተአምሯ እናነባለሁ፣ የአባታችንን መቅድም እንሰማለን። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምእመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ ተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለሙ። በእውነት የእመቤታችን በዓሏን እንደ እሁድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን አሜን። አይኑ ዘተገብረ ፈውስ እምቅንበት ትወለድ ድንግል ቤተ ክህነት ወንግስ መድኃኔ ዓለም ኮነ ደበዚ ክርስቶስ እሰግል ታምርኪ ባብራከ ስጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ ወገር። ለእመቤታችን ስግደት እንዲገባ ለአንቺ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ካንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ አንድ ሳበርቅ ብርድሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በጋዳምን የፈለገው ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደን የጣላት የዋንጹን የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ትበለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደ ልጅሽ ኃጢአታችን ያስተሰርልን ዘንድ ለምኝልን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ተአምር ያለ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ይሃሉ ምስሌነ ለዓለም ዓለም አሚን። ልመናዋ ክብሯ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሄሮድስ ፊት ሸሽታ ወደ ግብጽና ወደ ኢትዮጵያ በምትጓዝበት ጊዜ ከበረሃ አንበሶች ወደ እነሱ መጡባቸው። ዮሴፍም ከአንበሶቹ ግርማ የተነሳ ፈርቶ እመቤታችንን ጥሏት ወደ ኋላው ሸሸ።
እመቤታችንም በዚህ የተነሳ ደነገጠችና በብዙ አለቀሰች። ልጇንም ከሰሎሜ ጀርባ ወስዳ አዘለችውና ወደ ዮሳፍጥ በረሃ ሸሸች። በዚያም ጊዜ የተወደደ ልጇ አንበሶቹን ወደ አንቺ በፍጹም አይደርሱምና በሩጫ ብዛት ሰውነትሽን አታድክሚ እናቴ ሆይ፣ አይዞሽ ረጋ በይ አትፍሪ አላት። ይህንንም ተናግሮ በጀርባዋ ላይ ታዝሎ እንዳለ ፊቱን ወደ አንበሶቹ መለስ አደረገና ገሰጻቸው። አንደኛውንም አንበሳ ጠርቶ ዮሴፍን ከሸሸበት ቦታ ሄደህ ጥራው፣ በአንተም ላይ ተቀምጦ ይመጣ ዘንድ ያለ ማስፈራራት ወደ እርሱ ቅረብ ብሎ አዘዘው። አምስቱን አንበሶች ግን ወደ እናቴ ቀርባችሁ ስገዱላት ብሎ አዘዛቸውና ወደ እርሷ ቀርበው ሰገዱላት። በጀርባዋም አዝላው ሳለ ፊቱን ወደ ደቡባዊ ምዕራብ አዞረና እጁን አንስቶ ሶስት ጊዜ በመስቀል አምሳል ባረከ። አንበሳውም እንዳዘዘው ወደ ዮሴፍ ዘንድ ሄዶ ሰገደለትና ፈጣሪያችን ወደ እሱ ተሸክሜህ አደርስህ ዘንድ ስላዘዘኝ ና በጀርባዬ ላይ ወጥተህ ተቀመጥ አለው። አንበሳውም በሰው ቋንቋ ለዮሴፍ በመናገሩ አረጋ ዮሴፍ ድንጋጤው ተወገደለትና እያደነቀ በአንበሳው ላይ ተቀምጦ ወደ እርሷ መጣ። ከዚያም በኋላ የተወደደ ልጇ ጉዟችንን እንቀጥል ዘንድ አንበሶቹ ከፊታችን ይቅደሙ አላት። እመቤታችንም ልጄ ሆይ አሁንስ በመንገድ ብዛት ደክም ያለውና ትንሽ አሳርፈኝ ወይንም ያንተን ሞት ከማየቴ በፊት በሞት አሰናብተኝ ብላ ጠየቀችው። እርሱም የእኔ ሞት ለዓለም ሁሉ ደስታ ስለሆነ አንቺ በእኔ ሞት ብታዝኝም በመነሳቴ ደስ ይልሻል፣ የእስራኤል ወገኖች ዘመዶችሽም በዚህ ይደሰታሉ። ከሞቴ በኋላም አባትሽ ዳዊት እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ እስራኤል ያዕቆብ ፍጹም ደስታን ያደርጋል ብሎ እንደተናገረ ከመለኮቴ ጋር አዋህጄ ንጹሕ የሆነ ስጋሽን በመልበስ የሲኦልን ምርኮ መልስ ዘንድ መጥቻለሁና አላት። ዳግመኛም ልጄ ሆይ እንደ ቃልህ ይደረግልኝ፣ እንደዚሁም ፈቃድ ሆኖ ታስረዳይ ዘንድ አንዲት ቃል እጠይቅሃለሁ ብላ ለመነችው። እርሱም እሺ በጎ ሁሉም እንደ ወደድሽ ይደረግልሽ አላት። ከዚህም በኋላ ሁል ጊዜ በጀርባዬ ላይ ሆነህ ወደ ደቡባዊ ምዕራብ የምትባረከው ስለምንድን ነው ብላ እንደገና የተወደደ ልጇን ጠየቀችው። እርሱም እናቴ ሆይ ስሚ ልንገርሽ፣ በኋላው ዘመን በዚች ኢትዮጵያ በምትባል ሀገር ውስጥ ካንቺ መወለደን ሳያዩ በመስማት ብቻ የሚያምኑ ብዙ ቅዱሳን ይወለዱባታል ብሎ ነገራት። አይሁድ ግን ኢሳያስ በትንቢቱ እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ሲሆን በዓይናቸው እያዩና በጆሯቸው እየሰሙ በምቀኝነታቸው እኔን ይገድሉኛል፣ ከዘመዶቼ ጋር ሳለው በእኔ ላይ ክፉውን ስራ ሁሉ እንደዚሁ ይሰሩብኛል። አንቺም በዘመዶችሽ በአይሁድ ምቀኝነት የተነሳ በምድረ ግብፅና በኢትዮጵያ አውራጃዎች ሁሉ ስደትና መከራ የሚያገኝሽ ስለዚህ ነው አላት። ዳግመኛም እናቴ ሆይ በዚህች በምባረካት ሀገር በኢትዮጵያ የሚኖሩ ሰዎችን እስከ ዓለም ፍጻሜ ድረስ አስራት የሆኑልሽ ዘንድ ለአንቺ ሰጥቼሻለሁ አላት። ብሩክት እመቤታችን ማርያምም ተቀዳሚ ተከታይ የሌለው አንድ ልጁ አንተን ወደዚህ ዓለም የላከ አብ የተመሰገነ ነው። መለኮትህን ከስጋ ጋር አዋህደህ በፈቃድህ ከእኔ የተወለድህ አንተም የተመሰገንክ ነህ። አንተን ወልድ ዘንድ ያጸናኝ መንፈስ ቅዱስም የተመሰገነ ነው። ልጄ ሆይ አንተ አስቀድመህ እንደነገርከኝ ሁሉ ታሪኳ እጅግ በጣም አስደስቶኛልና ፈቃድህስ ቢሆን ይህችን ሀገር ኢትዮጵያን ጎበኛት ዘንድ እወዳለሁ አለችው። የተወደደ ልጇም እናቴ ሆይ እሺ በጎ ጊዜው ሲደርስ አሳይሻለሁ፣ ፈቃድሽን ልፈጽምልሽ መጥቻለሁና አላት። በዚህም ጊዜ ስለዚህች ሀገር ስለ ኢትዮጵያ ቃል ኪዳን ስለ ሰጣት የተወደደ ልጇን ፈጽማ አመሰገነችው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን አሚን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሳህሉ ወምህረቱ ይሃሉ ምስሌነ ለዓለመ ዓለም አሚን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። ምጽዋትን መመጽወት የሚወድ ብዙ ላሞች ያሉት አንድ ሰው ነበረ። እርሱም የእስራኤል መድኃኒታቸው የሚሆን የጌታ ኢየሱስ ክርስቶስን ወደዚህ ዓለም መምጣት ተስፋ ያደርግ ነበረ። ለአላይ ቁድስ ከሚባል ሀገር ሰዎች ሌቦች መጥተው ከብቶቹን ሰረቁበት። የሰውየውም ስም ጥጥምና ይባላ የተባለ ሲሆን የሚኖረውም ጌታ ኢየሱስ ክርስቶስ ከእናቱ ጋር በሚኖርበት አካባቢ በናዝሬት ነበር። የላሞቹንም መሰረቅ እንደ ሰማ ኢዮብ በተፈተነ ጊዜ እግዚአብሔር ሰጠ እሱ ወሰደ ብሎ እንደተናገረ፣ ጥጥምናም ሀብቱን የሰጠ እሱ የእስራኤል አምላክ የተመሰገነ ይሁን በማለት እግዚአብሔርን አመሰገነ።
በዚህም ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ጠባቂው አረጋዊ ዮሴፍ አገኘውና ምን ሆነ አዝነሃል አለው። እርሱም ያዘነው ስለ ላሞቹ መሰረቅ መሆኑን ነገረው። ዮሴፍም መልሶ ና ከእኔ ጋራ ወደ ጌታ ኢየሱስ ልውሰድህና ላሞችህን የሰረቁትን ሰዎች እሱ ይነግርሃል አለው። እርሱም ነገሩን ሰምቶ ከእሱ ጋር ጌታ ኢየሱስ ወዳለበት ሄደ። ጌታ ኢየሱስም ባየው ጊዜ ችግሩ ገና ችግሩን ሳይነግረው በፊት ጥጥሞና ሆይ ፈተና በደረሰብህ ጊዜ ፈጣሪህን እንዳመሰገንከው አስቀድሜ ያውቃለሁ። አሁንም አትዘን ነገር ግን ና ከእኔ ጋራ ተከተለኝና የሰረቁትን ሰዎች አሳይሃለሁ። በእሱ የጌትነቴን ክብር የምገልጽበት ከታቦር ተራራ በስተኋላ ተደብቀዋልና አለው። ጥጥምና ሆይ ጥጥምናና ዮሴፍም ጌታ ኢየሱስ ክርስቶስን ተከትለው ሄዱ። ከታቦር ተራራ በስተኋላ በደረሱም ጊዜ ሌቦቹን በዛ ቆመው አገኙአቸው። በዚህም ጊዜ ሌቦቹ ወደፊታቸው ወይንም ወደኋላቸው ሊንቀሳቀሱ አልቻሉም። ጌታ ኢየሱስም ሌቦቹን የሙሴን ሕግ ተላልፋችሁ የማይገባ ሥራ ስለምን ሰራችሁ ብሎ ጠየቃቸው። እነሱ መልሰው አቤቱ ጌታዊ ይህንን በማድረጋችን ፈጽመን በድለናልና ይቅር በለን አሉ። ጌታ ኢየሱስም ስለአመናችሁብኝ ኃጢአታችሁን ይቅር ብዬላችኋለሁ አላቸው። እነሱም ጌትነቱንና ልዩ ተአምራቱን አይተው ፈጽመው አመኑበት። ጥጥምናም ላሞቹን ይዞ እየተደሰተና በፍጹም ምስጋና እግዚአብሔርን እያመሰገነ ወደ ቤቱ ተመለሰ። ከገባም በኋላ በጌታ በኢየሱስ ክርስቶስ ስም ሃይማኖቱ እጅግ የጸና ሆነ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 30 ቀን በዚህች ዕለት የእስክንድርያ ሊቀ ጳጳሳት የሆነ የከበረና የተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ታላቅ ተአምር መታሰቢያ ሆነ። ይህም ሁለተኛው ቆስጠንጢኖስ ወደ ረከሰች የአርዮስ ሃይማኖት በገባ ጊዜ የእስክንድርያውን ሊቀ ጳጳስ አባ አትናቴዎስን አሳዶ ከሃዲውን ጊዮርጊስን በእስክንድርያ መንበር ላይ ሾመው። የአርዮስንም ሃይማኖት እንዲያጠነክር የረከሰ የአርዮስን ሃይማኖት የማይቀበሉትን ግን ሁሉንም ይገድላቸው ዘንድ አዘዘው። ብዙዎች ፈረሰኞች ጦረኞቹን ለእርሱ ሰጥቶታልና፣ ስለዚህም ከእስክንድርያ ቁጥር የሌላቸውን ብዙዎች ምእመናንን ገደላቸው። ቅዱስ አትናቴዎስም በተሰደደበት 6 ዓመት ኖረ። ከዚህም በኋላ የእግዚአብሔር ልጅ የካደው ታናሹ ቆስጠንጢኖስ ወዳለበት ወደ ቁስጥንጥንያ ተነስቶ ሄደ። ንጉሱንም እንዲህ አለው፣ ወደ ተሾምኩበት መንበሬ ትመልሰኝ እንደሆነ መልሰኝ፣ ይህ ካልሆነ የምስክርነት አክሊልን እንዲቀበል ግደለኝ አለው። ንጉሱም ይህን ነገር ከቅዱስ አትናቴዎስ በሰማ ጊዜ በታናሽ መርከብ አድርገው ወደ ቀዛፊ ያለ ቀዛፊና ያለ መብልና መጠጥ በባህር ውስጥ እንዲተውት አዘዘ። ንጉሱም በስጥመት ወይንም በረሃብና በጥም እንደሚሞትለት አስቦ ነበርና የቀናች ሃይማኖትንም ስለመለወጡ እንዳይዘልፈው ከእርሱ ያርፍ ዘንድ እንደዚሁም ንጉሱ እንዳዘዘ በቅዱስ አትናቴዎስ ላይ ያደረጉበት። ንጉሱም እንጀራና ውሃ ባይሰጠው ከእሱ ከሰማይ ለእርሱ የወረደ እንጀራ ስለ እርሱ የፈለቀ ውሃም አለው። የመርከብም ቀዛፊ ቢከለክለው እነሆ ዓለሙን ሁሉ በቃሉ የሚጠብቅ የሚመራ ከእርሱ ጋር ነበረ። ስለዚህም ቅዱስ አትናቴዎስ በውስጧ የተቀመጠባት ያቺ መርከብ መላእክት እየቀዘፏት በጸጥታና በሰላም ተጓዘች። በ3ኛውም ቀን ከእስክንድርያ ወደብ ደረሰ። የምእመናን ወገኖችም ደግ ጠባቂያቸው እንደደረሰ በሰሙ ጊዜ እጅግ ደስ አላቸው። መብራቶችንም በመያዝ በምስጋና እየዘመሩ ሊቀበሉት ወጡ። እግዚአብሔርንም እያመሰገኑ ወደ ቤተ ክርስቲያን አስገቡት። ከሃዲው ጊዮርጊስም ከወገኖቹ ጋር ወጥቶ ሄደ። በዚያችም ቀን ቅዱስ አትናቴዎስ ለእግዚአብሔር ታላቅ በዓልን አከበረ። የእስክንድርያም ሰዎች እስከ ዛሬ ድረስ በዓሉን ያከብሩታል በዓሏ ያችን በዓል ያከብሯታል። በዚህ ታላቅ ክብር የመረጣቸውን ላከበራቸው ለእግዚአብሔርም ምስጋና ይሁን። የቅዱስ አትናቴዎስ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የአርማንያ ሊቀ ጳጳሳት ጎርጎሪዎስ መታሰቢያው ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት የዘብዴዎስ ልጅ ያዕቆብና ዮሐንስ የተጠሩበት ዕለት ነው። የአባ ቡላ የማሪዩ የብትሩስ የሰማዕቱም የአስታሬስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኖር ለዘላለሙ አሚን።
በዚህ ጅምለት ቅዱስ አባ ሳሉሲ አረፈ። ይህም ቅዱስ መስተጋደል ሲሆን ራሱን እንደ እብድ ያደረገ እርሱም በስውር ይጸልያል ይጾማል፣ በሰው ፊት ግን ምንም አይጸልይም አይጾምም። በየጧቱ ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል፣ በመሽት ግን ከወንድሞቹ መነኮሳት ጋራ ምንም አይቀምስም። አበምኔቱም አባ ይስሐቅና መነኮሳቱ ሁሉ ከሥራው የተነሳ ያደንቃሉ። ይህንንም ልማዱን ሊያስጥሉት ይሻሉ፣ ነገር ግን ልቡን እንዳያሳዝኑት ያስባሉ። በአንዲትም ዕለት የገዳማቸው በዓል ሆነ። አበምኔቱም አባ ይስሐቅም መነኮሳቱን እንዲህ አላቸው፣ ቅዱስ ቁርባንን ከመቀበሉ በፊት እህልን እንዳይቀምስ አባ ሳሉሲን ጠብቁት አላቸው። እነርሱም ጠበቁት። የሚበላበትም ጊዜ ሲደርስ ከእነርሱ ሊለይ ወደደ። መነኮሳቱም ከለከሉት። እርሱም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ ልቀቁኝ ብሎ ጮኸባቸው። በእነሱም ባልተውት ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከእነዚህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያኑን ግድግዳ በቆቡ መታት። ሕንፃውም ተሰንጥቆለት በዚያ ወጥቶ ሄደ። የግድግዳውም ግንብ ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ሁሉ ይህንን ድንቅ ተአምር ባዩ ጊዜ 300 ጊዜ ኪርያላይሶን እያሉ ጮኹ። በዚህም ጊዜ ያችን ቆብ ወድቃ አገኟት። በታላቅም ክብር በቤተ ክርስቲያን ውስጥ አኖሯት። ድውያንንም በመፈወስ ከእርሷ ብዙ ተአምራት ተደረገ። ሊቀ ጳጳሳቱም ይህንን በሰማ ጊዜ ከእርሷ ሊባረክ ወዶ ያችን ቆብ ሊወስዳት ፈለገ። በየጊዜውም ሊወስዳት ወደ ቦታዋ ወደዚያች ገዳም ሲወስዳት ወደ ቦታዋ ወደዚያች ገዳም በተአምራት ትመለሳለች። እንደዚሁም 3 ጊዜ ሆነ። ከዚህም በኋላ መውሰዱን ተወ። ከብዙ ወራትም በኋላ እንደ ዛሬው ሁሉ በዚህች ቀን አባ ሳሉሲ በዚሁ ገዳም ባረፈበት ቦታ ተገልጾ ተገኘ። በክብርም ገንዘው ቀበሩት። ለእግዚአብሔርም ምስጋና ይሁን። እኛንም በሁሉ ቅዱሳን በጻድቃን በሰማዕታት በከበሩ ደጋግ መላእክትም ልመና ይማረን። በነቢያትና በሐዋርያትም ይልቁንም አምላክን በወለደች በድንግልና ሥጋ በድንግልና ነፍስ በጸናች በክብርት እመቤታችን ማርያም አማላጅነት ይማረን። በረከቷም ከእኛ ጋር ይኖር። የሁሉ ቅዱሳን በረከት በሁላችን በሕዝበ ክርስቲያን ላይ ይኖር ለዘላለሙ አሚን። በመስከረም ወር የሚነበብ ንባብ ተፈጸመ። እሺ፣ ያው እንግዲህ ወደ አባታችን ወደ አቡነ አብሳዲ እንመለሳለን። እኚህ ታላቅ ጻድቅ አቡነ አብሳዲ ዘደብረ ክሳሄ ዘደብረ ማርያም ተብለው የሚጠሩ ናቸው። ቀደም ብዬ እንደነገርኳችሁ መግቢያው ላይ አቡነ አብሳዲ እንግዲህ አጽባቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር የተሻገሩት የታላቁ ጻድቅ የአቡነ ኤዎስጣቴዎስ ከፋሌ ባህር ደቀ መዝሙር ናቸው። እንግዲህ ብዥታ እንዳይፈጠርብን ምናልባት አቡነ አብሳዲ ተብለው የሚጠሩ ሌሎች ቅዱሳን መኖራቸውንም ቅድሚያ ማሳሰብ ያስፈልጋል። አንደኛው ግብፃዊው ሰማዕት አቡነ አብሳዲ የተባሉ ናቸው። እሳቸው ሰማዕት ናቸው። ምናልባትም እንግዲህ የእኛ ሀገር ሁለት በአብሳዲ የሚጠሩ ሁለት ቅዱሳን አሉ። እንግዲህ ከዚህ ከሰማዕቱ ተነስተው ሊሆን ይችላል በዚህ ስያሜ የተጠሩት። ግብፃዊ ሰማዕት አቡነ አብሳዲ የተባሉ አሉ፣ ሰማዕት ናቸው። እርሳቸውም በካዲው ንጉስ በዲዮቅልጥያኖስ ትእዛዝ በእንዴናው ገዢ እና በጨካኙ በአርያኖስ እጅግ ተሰቃይተው በመንኮራኩር ተፈጭተው በምድጃ እሳት ተቃጥለው አንገታቸውን በመጨረሻ ተሰይፈው ታህሳስ 27 ቀን በሰማዕትነት ያረፉ እኚህኛው ግብፃዊው አቡነ አብሳዲ የሚባሉት ናቸው። ሌላኛው አቡነ አብሳዲ የሚባሉት ኢትዮጵያ ጻድቅ ሲሆኑ የደብረ ሞጊያው አቡነ አብሳዲ ናቸው። እርሳቸውም እንግዲህ ደብረ ሞጊያ ገዳምን የመሰረቱት እዚህ ጎንደር ዙሪያ የሚገኝ ነው። በዚያ በገዳማቸው ሳሉ ጌታችን ተገልጾላቸው እግሩን ያጠቡት እንደ አባ ቢሾይ ማለት ነው። ጌታችን ተገልጾላቸው እግሩን ያጠቡት ታላቅ ጻድቅ የደብረ ሞጊያው አቡነ አብሳዲ ናቸው። 300 ዓመት ቁመው የጸለዩበት ገዳማቸው ደብረ ሞጊያ ሰሜን ጎንደር አርማጭሆ ይገኛል። እንግዲህ 300 ዓመት ቁመው ጸልዩበታል። በዚህ በደብረ ሞጊያ ገዳማቸው አርማጭ ሆኖ የሚገኘው በዓለ ረፍታቸው ታህሳስ 29 ቀን በገዳሙ ተከብሮ ይውላል። ስለዚህ እነዚህ ሁለት በአቡነ አብሳዲ ስም የተጠሩ ቀደምት ቅዱሳን አሉ። ይሄኛው ዛሬ የምናያቸው የደብረ ክሳሄ ወይም የደብረ ማርያሙ አባታችን አቡነ አብሳዲ ዛሬ በዓለ ረፍታቸው ነው። ስለዚህ እሳቸው የአቡነ ኤዎስጣቴዎስ ደቀ መዝሙር የሆኑት ናቸው። ገድላቸውን እንግዲህ የፈጸሙት በዚሁ በሀገራችን ነው። ዛሬ ያለው ገዳማቸው በዚሁ በሰሜኑ የሀገራችን ክፍል ነው።
ጻድቁ ምን ያህል ክብር እንደሆነ ይታወቅ ዘንድ በመጀመሪያ ስለርሳቸው በአባታችን በአቡነ ኦስታቲዮስ ከፋሌ ባህር ገርል ላይ የተጻፈውን መመልከቱ በእጅጉ ጠቃሚ የሚሆን ነው የሚሆነው። ክብር እንግዲህ በሙሉ ስማቸው ለጥራቸውና በ2009 ዓመተ ምህረት ጣራ ምዕራፈ ቅዱሳን ቅድስት ጣራ አንድነት ገዳም በ2009 ያሳተመው የአቡነ ኤዎስታቲዮስ ገርል አለ። ከገጽ 98 ጀምሮ የአቡነ ኤዎስታቲዮስ ይሄኛው ገርል የተረጎሙት ክቡር ጌታው መልአከ ምህረት ወላዲ አላፍ የኔታ ጥበቡ ናቸው የተረጎሙት ይሄን ገርል። በረከታቸው ይደርብን። ባለፈው አሳለፍን ዓመት አርፈዋልኝ ታላቅ አባት። እሳቸው የተረጎሙት የአቡነ ኤዎስታቲዮስ ገርል ላይ ከገጽ 98 ጀምሮ ስለ አቡነ አብሳዲ እንዲህ ተብሎ ነው የተጻፈው። በዚህ ገርል ላይ እንደተጻፈው እንግዲህ ቅዱስ አባታችን አቡነ ኤዎስታቲዮስን በሐማሴን ሳሉ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገልጾ ወደ ኢየሩሳሌም እንዲሄዱ ያዛቸዋል። በዚህ በሐማሴን ሳሉ ነው ይህን የተገለጸላቸው። ዳግመኛም አባታችን ኤዎስታቲዮስን ጌታችን በቃሉ ጠርቶ እንግዲህ ጌታችን አቡነ ኤዎስታቲዮስን በቃሉ ጠርቶ በላይህ ላይ ያለውን ቅዱስ መንፈስ በወዳጅህ በልጅህ በአብሳዲ ላይ አሳድር፣ ሙሴ የራሱን መንፈስ በነዌ ልጅ በኢያሱ እንዳሳደረ ኤልያስም በረድኡ በኤልሳ ላይ እንዳሳደረ እንዲሁ አንተም ደግሞ በላይህ ላይ ያለውን ቅዱስ መንፈስ በወዳጅህ በልጅህ በአብሳዲ ላይ አሳድር ብሎ ይላቸዋል አባታችን አቡነ ኤዎስታቲዮስን ጌታችን። ምክንያቱም ልጆቻቸውን ትተው ወደ ኢየሩሳሌም ከዚያም ወደ አርማንያ እንዲሄዱ አስቀድሞ ነግሯቸዋልና ነው። አባታችንም ልጃቸውን አቡነ አብሳዲን 3 ጊዜ አብሳዲ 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 ብለው ጠሩት። እርሱም አባቱን አቤቱ አቤት ጌታዬ ሆይ እነሆ ጠርተኸኛልና ይላል። አባታችን አቡነ ኤዎስታቲዮስም እነሆ በረከት ከሰማይ ለአንተ ተሰጠች፣ ይህችንም በረከት ብርና ወርቅን የማይወዱ ራሳቸውንም ወደ ጠባብ በር ያስገቡ እንዳንተ ካለ ጻድቃንና ከተመረጡ በቀር መቀበል የሚችል የለም። እነርሱም ስጋቸውን አሳልፈው ለጻዕር ለጭንቅ የሰጡ ናቸው። ከተወለዱ ጀምሮ ጣፋጭ የሆኑ የምድር ምግቦችን ያልወደዱ ናቸው። ራሳቸውንም እንደምታልፍ ነፋስ ያደረጉ ናቸው። ይችን በረከት የሚቀበሏት እና ለዚህ ይች በረከት ከሰማይ ለአንተ ተሰጥታለች ብለው ይነግሩታል። አባታችን ኤዎስታቲዮስም ይህንን ተናግረው በአቡነ አብሳዲ ላይ እጃቸውን ጭነው ሙሴ በኢያሱ ላይ እንደጫነ ያዕቆብን በይሁዳና በሌዊ ላይ እጁን ጭኖ ለመንግስትና ለክህነት እንደባረካቸው ዮሴፍም ልጆቹን ኤፍሬምን እና ምናሴን ይባረካቸው ዘንድ ወደ አባቱ ወደ እስራኤል አምጥቷቸው እርሱም የተባረከና ቅዱስ ሕዝብ ያደርጋችሁ ብሎ እንደባረካቸው እንደዚሁ ሁሉ አባታችን አቡነ ኤዎስታቲዮስም ልጃቸውን አብሳዲን እንዲህ እያሉ ባረኩት። የቀደሙ አባቶች በረከት፣ የነቢያት የሐዋርያት በረከት፣ ድል የሚነሱ የሰማዕታት በረከት፣ በተጋድሎ የጸኑ የጻድቃን በረከት፣ የቅዱሳን መላእክት በረከት፣ ማህበረ በኩር የተባሉ የሁሉም ቅዱሳን በረከት፣ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከት፣ የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይና በልጆች ላይ ይደር፣ መታሰቢያዬንና መታሰቢያህንም በሚያደርጉ ላይ ይደር ለዘላለሙ አሚን ብለው መባረክን ከባረኩት በኋላ አቡነ አብሳዲን ግንባሩን ቀብተው አተሙት ይላል ገርለ አቡነ ኤዎስታቲዮስ ከገጽ 98 ጀምሮ። ከዚህ በኋላ እንግዲህ መጽሐፍትን መርምር፣ ከእኔ በኋላ ሃይማኖትን የሚክዱ ነጣቂ ተኩላዎች ኤጲስቆጶሳትና ሃይማኖትን የደነገጉ የአባቶቻችን የሐዋርያትን ህግና ትእዛዝ የሚለውጡ መናፍቃን፣ ንስጥሮሳውያን፣ መለካውያን ይመጣሉ ብለው ትንቢት ሁሉ ነግረውታል። እነዚህንም መናፍቃን አንተ ልጅ አብሳዲ ድል ታደርጋቸዋለህ፣ ታሸንፋቸዋለህ። በማንበብና በመምከር በማስተማር በመጸለይ ተጠንቀቅ። መንጋዎችን በዚህ መንገድ ጠብቅ። የክርስቶስንም መንጋ ተጠብቅ ዘንድ ባስተማርኩ ትምህርት ጸንተህ ኑር በማለት መናፍቃን እንግዲህ በዘመነ ወደፊት እንደሚነሱና እነዚያን መናፍቃን አቡነ አብሳዲ ድል እንደሚያደርጓቸው በትንቢትም ይነግሯቸዋል። አቡነ ኤዎስታቲዮስ ይህንን ትንቢት ነግረውና አስጠንቅቀው አባታችን ኤዎስታቲዮስ ወደ ኢየሩሳሌምና ወደ አርማንያ እንዲሄዱ ገርለ አቡነ ኤዎስታቲዮስ ይናገራሉ። ከዚህ በኋላ እንግዲህ ወደ አባታችን ወደ አቡነ ኤዎስታቲዮስ ገርል እንመለስና ስለ አቡነ አብሳዲ ገዳም ስለ ገዳሟ ስለ ደብረ ክሳሄ ወይንም ደብረ ማርያም ስለምትባለው ዳግመኛም በአባታችን ኤዎስታቲዮስ ገርል ላይ እንዲህ ተብሎ ተጽፏል። አባታችን ኤዎስታቲዮስ በአርማንያ ሀገር በመንገድ ላይ ሳሉ አርማንያ ሄደው ማለት ነው
በዛ በመንገድ ላይ ሳሉ ከሊቀ ጳጳሳቱ ጋር ይገናኛሉ። ከአርማንያ ሀገር ሊቀ ጳጳሳት ጋር ተገናኝተው ሊቀ ጳጳሳቱ ወደ ሌላ ቦታ ሲሄዱ ካህንና ድንግል ነብይ ሐዋርያ የሆኑት አባታችን ቅዱስ ዮስታቴዎስም ብሩህ ደመና ከአርማንያ ሀገር ነጠቀቻቸውና በተአምር ከሰርግ ቤት ያወጧት ብጽዕት ሰሎሜ ወዳለችበት ወደ ብሔረ አጋዚ ወደተባለች ወደ ምድረ ኢትዮጵያ ደረሰቻቸው ይላል። እንግዲህ ደመና ነጥቃ ከአርማንያ ወደ ኢትዮጵያ መጣቻቸው እቺ ብጽዕት ሰሎሜ ወዳለችበት ገዳም ይላል። እቺ ሰሎሜን አስቀድመው በሰርግ ቤት ሳለች እሷ እንደ ሙሽራው ገብረ ክርስቶስ ያንን ሰርግ አትፈልግም ነበርና አባታችን ዮስታቴዎስ ከዛ ወጣ አግኝተዋት አመንኩሶ በገዳማቸው ለጽድቅ አብቅተዋታል። ቅድስት ናት። እንዳውም አዲሱ የኔ መጽሐፍ ካላችሁ ይሄ በእንተ ቅዱሳን ሩያን የሚለው መጽሐፍ ላይ ገጽ 109 ላይ ብታዩት እዛ ላይ ስዕሏን ሁሉ አስገብቻለሁ። ቅድስት ሰሎሜ ስትጸልይ ሁሉ የሚያሳይ ስዕል አላትና ቅድራሷን የቻለች ትልቅ ቅድስት ናት። በነገራችን ላይ አባታችን ዮስታቴዎስ ለጽድቅ ያበቋት ማለት ነው። እና ሰሎሜ ተብላለች ስሟ። ስለዚህ ወደዚች እንግዲህ አስቀድመው በተአምር ከሰርግ ቤት ያወጧት ብጽዕት ሰሎሜ ወዳለችበት ወደ ብሔረ አጋዚ ወደተባለች ወደ የኢትዮጵያ ምድር አደረሰቻቸው ደመና ከአርማንያ አምጥታ። እርሷም ከነገደ አሴር የሆነች የፋኑኤል ልጅ እንደ ነቢይት ሐና በጾም በጸሎት በትጋት ሉል እግዚአብሔርን ስታገለግል የነበረች በቅድስና ያለች ታላቅ ቅድስት ነች እቺ ሰሎሜ የምትባለው ልጃቸው። እርሷንም እንግዲህ አስቀድማ ትንሽ ሙሽራ ሳለች አባታችን ያመነኮሷት ልጃቸውና ለጽድቅ ያበቋት ልጃቸው ናት። እርሷም አይኖቿን ወደ ሰማይ ባነሳች ጊዜ ታላቅ በሆነ ግርማ ሞገስ በፊቷ ቆመው አባታችን ዮስታቴዎስን ድንገት ትመለከታቸዋለች። እርሷም የተከበሩ አባቴ ሆይ ከወዴት መጡ ትላቸዋለች። አባታችንም በጌታዬ በኢየሱስ ክርስቶስ ኃይል ከአርማንያ መጣሁ ይሏታል። እርሷም አባቴ ሆይ ወዴት ይሄዳሉ ስትላቸው አባታችን ዮስታቴዎስም ልጄ ሆይ ያለማቋረጥ አሁን ስለ አቡነ አብሳዲ ስለ ገዳሟ ክብር ነው እዚህ ጋር የሚናገሩት አባታችን ዮስታቴዎስ ወዴት ይሄዳሉ ስትላቸው አባታችን ዮስታቴዎስም ብለው ወደዚህ ወደ ደብረ ክሳሄ ወደ ደብረ ማርያም እንደሚሄዱና የዚችን ገዳም ክብር ነው የሚነግሯት። ልጄ ሆይ ያለማቋረጥ እንደ መላእክት ፈጽመው እያመሰገኑ በምድርና በጾምና በጸሎት ብዙ በሆነ ትጋት ልጆቼ ሁሉ በእርሷ ተሰብስበው እግዚአብሔርን ያገለግሉ ዘንድ ለልጆቼ ያችን ገዳም ልባርክላቸው ክሳሄ ወደ ተባለው ተራራ ሄዳለሁ አሏት። ስሟንም አስቀድመው ወግረ ክሳሄ ይሏት ነበረና በኋላም ደብረ ማርያም አሏት። አባታችን ዮስታቴዎስም በዋሻ ውስጥ ለምትኖር ለእናታችን ሰሎሜ ከታዩአትና ከተገለጡላት በኋላ በመንፈስ ቅዱስ ሰረገላ በሚጫኑ ከሁለት መላእክት ጋራ ከእርሷ ተለይተው ይሄዳሉ። ከዚህ በኋላ ገንዛይ የሚባል የሰራዌ ሹምና ቀሲስ ቶማስ ይጎበኟት ዘንድ ወደ ሰሎሜ መጥተው ከእርሷ ጋር የእግዚአብሔርን ድንቅ ስራዎች ሲነጋገሩ ሰሎሜም እንዲህ አለቻቸው ለእነዚህ ሁለት ገዢዎች የሰራዌ ሹምና የቀሲስ ቶማስ እነሱ ሲጎበኟት ለእነዚህ ሁለት ገዢዎች እንዲህ ብላ ትነግራቸዋለች። አባታችን ዮስታቴዎስ በብሩህ ደመና ተጭኖ ወደ እኔ መጣ። ከእርሱም ጋራ ፍጥረቱን ሁሉ በያዘ በአሸናፊ እግዚአብሔር ፊት የሚቆሙ ሁለት መላእክት ቅዱስ ሚካኤልና ቅዱስ ገብርኤል መጡ። እንደ ኤልያስ በሰረገላ እንዲጫን ያደረገችው የአባታችን ዮስታቴዎስ የድንግልና የቅድስና የንጽህና ኃይል ምንኛ ድንቅ ናት ብላ ትነግራቸዋለች። እናታችን ሰሎሜም እንዲህ ብላ ስትል ምስክር ሆነች። ዳግመኛም አባታችን ዮስታቴዎስ እንዲህ አሉኝ አለች። እኔ በጌታችን በኢየሱስ ክርስቶስ በቃሉ ስልጣን ከባረኳት በኋላ የዓለም መድኃኒት ክርስቶስ እርሱ ስለሰጠኝ ቃል ኪዳን በዚያች በደብረ ክሳሄ ገዳም አርፈው የተቀበሩ ሰዎች አይኮነኑም፣ ደይንንም አያዩም፣ ኩነኔም የለባቸውም ብለው አባታችን ዮስታቴዎስ ለእሷ የነገሯት ሚስጥር ቅድስት ሰሎሜ ለእነዚህ ሁለት እሷን ሊጎበኙ ለመጡ ሹማምንቶች ትነግራቸዋለች። ከጥቂት ጊዜም በኋላ የአባታችን የአቡነ ዮስታቴዎስ የትንቢታቸው ቃል እንዳይታበል የኤልያስ በረከት በረዱ በኤልሳ እጥፍ ድርብ እንደሆነ ሁሉ የብፁዕ አባታችን የዮስታቴዎስን በረከት በእርሱ ላይ እጥፍ ድርብ በሆነለት በአባታችን በአቡነ አብሳዲ ጊዜ የአቡነ ዮስታቴዎስ ልጆችና የልጆቻቸው ልጆች በዚያች ደብር ውስጥ ተሰብስበው በተጋድሎ ኖረው እግዚአብሔርን አገልግለዋል። በእመቤታችን በማርያም ስም ቤተ ክርስቲያን ሰርተው ደብረ ማርያም ብለው ጠርተዋታል። ዛሬ እንግዲህ ደብረ ክሳሄ ደብረ ማርያም ተብላ ትጠራለች። በውስጧም የአባታችን የአቡነ ዮስታቴዎስን ስዕል ስለው ያስቀምጣሉ። በውስጧም
የወተትና የማር ወንዞች ይፈሳሉ ብሎ ይገልጻቸዋል። እንግዲህ ገር ለአቡነ ዮስታቲዮስ ከገጽ 153 ጀምሮ ስለዚህ ገዳም ሲናገር በውስጧም የማርና የወተት ወንዞች ይፈሳሉ። እነዚህም ሐዲስ እንግዲህ ማርና ወተት የተባሉት ሐዲስና ብሉይ ናቸው። በዚያችም ደብር ውስጥ ሰውና መላእክት በአንድ ቃል ሆነው ያመሰግኑባታል። ይህችም ደብር እንደ ሱራፌልና እንደ ኪሩቤል እንደ አፍኒንም እንደ ሁሉም የብርሃን መላእክት ቅዱስና ብሩክ ለሆነ ስሙ ፈጽመው ማመስገንን ከፍ ከፍ ማድረግን የምትችልናት በመዓልትም በሌሊትም ያችን ደብር የመናፍስትን ጌታ ታመሰግናለች። ይህችም ደብር የመላእክት አለቃ ቅዱስ ገብርኤል እመቤታችን ማርያምን ባበሰራት ጊዜ የሕያው እግዚአብሔር ብርሃን በታየባት በደብረ ሲና ተመሰለች። ይህችም ደብር እመቤታችን ማርያም ወልድ ዋህድን በወለደች ጊዜ የሰማይ መላእክት በመፍራትና በመንቀጥቀጥ በእርሷ በቆሙባት በቤተልሔም ተመሰለች። ይህችም ደብር የጌታችን እግር በእርሷ በቆመባት በደብረ ዘይት ተመሰለች። ይህችም ደብር ወልድ ዋህድ በአይሁድ እጅ በተሰቀለባት በቀራኔው ተመሰለች። በጎሎጎታም ተመሰለች። በጽርሐ ጽዮንም ተመሰለች። ደብረ ማርያም መላእክትና የመላእክት አለቆች ያለማቋረጥ በቀንና በሌሊት እግዚአብሔርን በእርሷ የሚያመሰግኑባት በኢየሩሳሌም ሰማያዊት ተመሰለች። እርሷም በዚህ ሁሉ ተመሰለች። ካህንና ድንግል ነቢይ ሐዋርያ የሆነ የአባታችን የአቡነ ዮስታቴዎስ ልጆችም የምስጋናና የበረከት ቦታ በሆነች በደብረ ማርያም በደብረ ክሳሄ እንደዚህ ያመሰግኑ ነበር። እንደ መላእክት ሆነው ያመሰግኑባታል። ምስጋናም አይቋረጥባትም እና በእነዚህ ሁሉ የተመሰለችው ስለዚህ ነው እያለ ገድለ አቡነ ዮስታቴዎስ ስለ አቡነ አብሳዲ ገዳም ክብር በሰፊው ይገልጻል። እንግዲህ ገድላቸው ሰፊ ነው። በአሁኑ ጊዜ ይህ አስደናቂ ገዳም ሙሉ ስሙ ደብረ ማርያም አቡነ አብሳዲ ገዳም ይባላል። የጥንት ስሙ ደብረ ክሳሄ አቡነ አብሳዲ ገዳም ይባል ነበር። አሁን በሁለቱም ይጠራል። ዞሮ መጠሪያው ችግር የለውም። ገዳሙ እንግዲህ በዛሬ ቆሃይን በሚባለው ወይንም በደቡባዊ በዚህ በሰሜን ምዕራብ አቅጣጫ የሁለት ሰዓት አስቸጋሪ እግር መንገድ ርቀት ላይ ይገኛል። በዚህ በትግራይ ማለት ነው፣ በትግራይ አውራጃ መረ ሌላው ገዳማቸው ይሄኛው ምላችሁ የደብረ ክሳሄ ደብረ ማርያም በኤርትራ ዛሬ በኤርትራ ተብላ በምትጠራው ሀገር ነው የሚገኘው። አቡነ አብሳዲ በትግራይ አውራጃ ወረዳ መንበርታ ደበሸን እንዳ ማርያም ወይንም ደብረ ሲና በምትባል ቦታ ነው የተወለዱት። የተወለዱት በዚሁ በሰሜኑ የሀገራችን ክፍል በትግራይ ነው። በትግራይ አውራጃ ወረዳ መንበርታ ደበሸን እንዳ ማርያም በምትባል ቦታ ተወልደዋል። አባታቸው ቀሲስ ቶማስ፣ እናታቸው ቅድስት ሰሎሜ ይባላሉ። ቀሲስ ቶማስ የበኩር ልጃቸውን አቡነ መርቆሪዎስን ከወለዱ በኋላ ቅድስት ሰሎሜን ትተው ይህችን ዓለም ንቀው ለመመንኮስ ወደ አቡነ ኤዎስታቴዎስ ዘንድ ይሄዳሉ። አባታችን አቡነ ኤዎስታቴዎስም ያለ ሰሎሜ ፈቃድ እንደመጡ በመንፈስ ቅዱስ አውቀው ወደ ቤታቸው እንዲመለሱ ይነግሯቸዋል። እንግዲህ ቀሲስ ቶማስም ወደ ቤታቸው ከተመለሱ በኋላ ድጋሚ ለመጥፋት ቢያስቡም አቡነ ኤዎስታቴዎስ መክረውና ገስጸው በዛው በትዳራቸው እንዲኖሩ ያደርጓቸዋል። ባለቤታቸውንም ይቅርታ ጠይቀው በዚያው በትዳራቸው ጸንተው እንዲኖሩ ያደርጓቸዋል። ከዳግመኛም ምንኩስና ለእርሳቸው እንደማይሆንና እንዳልተፈቀደላቸው በመንገር ይልቁንም ከእርሳቸው ቅዱስ ልጅና ሌሎችም ልጆች እንደሚወለዱ ትንቢት ይነግሯቸዋል። ስለዚህ አቡነ ኤዎስታቴዎስ አስቀድመው አቡነ አብሳዲ እንደሚወለዱ ጭምር ትንቢት ተናግረውላቸዋል ማለት ነው። በትንቢታቸው መሰረት ቀሲስ ቶማስና ቅድስት ሰሎሜ አቡነ አብሳዲን ማቴዎስ የተባሉ እንዲሁም መክበበ ድንግል የተባለችን ቅድስት ይወልዳሉ። አቡነ አብሳዲንም የካቲት 16 ቀን በ1282 ዓመተ ምህረት ሲወለዱ ስመ ጥምቀታቸው ሃሎ ክርስቶስ ተብለዋል። አቡነ አብሳዲንና ሌሎቹም የቀሲስ ቶማስ ልጆች ሁሉም አፍቅሮተ ምናኔ ስላላቸው ለቅድስና ማዕረግ እስኪበቁ ድረስ ለእና አቡነ ኤዎስታቴዎስ ረዳቶች ሆነው በማገልገል ብዙ ሐዋርያዊ ተጋድሎ የፈጸሙ ናቸው። አቡነ አብሳዲም የ12 ዓመት ሲሞላቸው አጎታቸው ወደ ሆኑት ወደ አቡነ ጳውሎስ ዘንድ በመሄድ በወቅቱ ወደ ነበሩት የቅዱሳት መጽሐፍትን ሊቅ ወደ ነበሩት ሄደው ቅዱሳት መጽሐፍትን ከዛ ተምረዋል። ከዚህ በኋላ ተምረው በደብረ ሽማና የምትባል አቡነ ኤዎስታቴዎስ ወደሚገኙበት ቦታ ሄደው ከአቡነ ኤዎስታቴዎስ 80 አህዱን አጥንተዋል። በ28 ዓመታቸው ምንኩስናን ተቀብለው አቡነ አብሳዲ የሚል የምንኩስና ስም ተሰጥቷቸዋል። ስለዚህ ያመነኩሷቸውም ራሳቸው አቡነ ኤዎስታቴዎስ ናቸው።
የብዙሃን አባት ማለት ነው አቡነ አብሳዲ ማለትና አቡነ ዮስታቴዎስም በአቡነ አብሳዲ ላይ ያደረውን ጸጋ መንፈስ ቅዱስ አውቀው ባርከው ሰማዋቸዋል። በመንኩስናቸው ወቅት አቡነ አብሳዲን በተሳሙበት ቦታ ላይ ነጭ ጸጉር በቀለ ይላል። አቡነ አብሳዲ በሳሙዋቸው ቦታ ላይ ነጭ ጸጉር በቀለ ይላል። እንግዲህ እግዚአብሔርና እነሱ በሚያውቁት ይሄንን እኛ ልንመረምረው አንችልም። አቡነ አብሳዲም በብህቱና ህይወት ጸንተው አብዝተው ይጸልዩ ይሰግዱ ይጾሙ ነበር። ከጽኑ ተጋርሏቸው ብዛት የተነሳ አካላቸው እጅግ ደካማ ነበርና አርሳቸውም ከአቡነ ዮስታቴዎስ ብዙ ሳይለያዩ ስብከተ ወንጌልን በማስፋፋት ጎን ለጎን የብህቱና ኑሯቸውንም ይኖሩና ስብከተ ወንጌልን አብረው በጋራ ያስፋፉ ነበር። ከዚህ በኋላ አቡነ አብሳዲ ወደ ሀገር ሐማሴን እንዲሄዱ በእግዚአብሔር ታዘው ከአቡነ ዮስታቴዎስ ቀጥለው ወደ ኤርትራ ገብተው ቆሃይን አንሳባ ሐልሐል ቦጎስ ማርያ ቀይህ ጸሊም ማርያ በሚባሉና በሌሎችም ቦታዎች ላይ እንግዲህ ስማቸው መትከክል ካልጠራው ይቅርታ ያው ቋንቋ ችግር ነው በሌሎችም ቦታዎች ተዘዋውረው ሐዋርያዊ ተልእኳቸውን ፈጽመዋል። አቡነ ዮስታቴዎስ ወደ አርማንያ ከመሄዳቸው በፊት አቡነ አብሳዲን ባርከው በእርሳቸው መንበር እንደሚሾሙ እንደዚሁም ከአቡነ አብሳዲ በኋላ አቡነ መርቆሬዎስ ደግሞ በአቡነ አብሳዲ ምትክም እንደሚሾሙ ተናግረው ነበርና አቡነ ዮስታቴዎስም በ1327 ዓመተ ምህረት ወደ ሀገረ አርማንያ ሲሄዱ አቡነ አብሳዲን ስለ ገዳሙና ስለ ልጆቻቸው አደራ ብለው ባርከዋቸው ሄዱት። አቡነ አብሳዲም አደራውን ተቀብለው አስመራ አካባቢ ዘበያት በመትባል ቦታ እንደዚሁም ጎዳይፍ በመትባል ቦታ ለአንድ አመት ያህል በስብከተ ወንጌል ያገለገሉ ቆዩ። ከዚህ በኋላ አባታችን አቡነ አብሳዲ በመንፈስ ቅዱስ መሪነት ወደ ደቡብ ተመልሰው ወንጌልን እየሰበኩ ምንኩስናን እያስፋፉ ለ70 አመት በዚያ በተጋርሎ ኖረዋል። ከዚህም የተነሳ ቦታው እስካሁንም ድረስ ሰብአ ተብሎ ይጠራል። ልዩ ቦታው ሰብአ አረዛ አካባቢ ትገኛለች። አቡነ አብሳዲ በዚህ መልኩ ብህትውናቸውን አጽንተው በመጋደል ስብከተ ወንጌልን በዚያ እያስፋፉ ሳለ ከዕለታት በአንደኛው ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በሕፃን ልጅ አምሳል ተገልጾላቸው ነጭ ልብስና ወርቃማ መጽሐፍ ሰጥቷቸዋል። ቀደም ብለን በአቡነ ዮስታቴዎስ ገር ላይ ተጻፈውን ጠቅሰን እንደገለጥ ነው አቡነ ዮስታቴዎስ ወደ ኢየሩሳሌም ወደ አርማንያ ከመሄዳቸው በፊት ከእኔ በኋላ ሃይማኖትን የሚክዱ ነጣቂ ተኩላዎች ኤጲስቆጶሳትና ሃይማኖትን የደነገጉ የአባቶችን የሐዋርያትን ሕግና ትእዛዝ የሚለውጡ መናፍቃን ንስጥሮሳውያን መለካውያን ይመጣሉ። እነዚህን መናፍቃን አንተ ድል ታደርጋቸዋለህ ብለው ትንቢት ነግረውና አስጠንቅቀዋቸው ስለነበር አሁን ላይ እንግዲህ አባታችን አቡነ ዮስታቴዎስ ትንቢት ደርሶ እነዚህ ልዩ ጥፋትን የሚያመጡ የተለዩ መናፍቃን ተነስተው በወቅቱ ያስቸግራሉ። አቡነ አብሳዲም በእንግዲህ የተዋህዶ ተቃውሞ ያላቸውንና የሌላ እምነት ተከታዮችን ሁሉ ሰብስበው በአረዛ ደብረ ማህህ በተባለው ቦታ ላይ ታላቅ ጉባኤ አድርገዋል። በጉባኤውም ላይ በጣም ብዙ ሊቃውንትና ህዝብ ተሰበሰበ። የሃይማኖት መሪዎች የሆኑ ታላላቅ ጳጳሳት የሚያብረቀርቅ ማዕረግ ያላቸው አልባሳትን ለብሰው ሲመጡ አቡነ አብሳዲ ግን በተቃራኒው አሮጌ ያው የብህቱና ልብሳቸውን አሮጌ ልብስ እንዲሁም ቀዳዳና ቆሻሻ የነበረ ልብሳቸውን ለብሰው ነው በጉባኤው ላይ የተገኙት። ሌሎቹ የክብር ልብስ ለብሰዋል። መናፍቃኑም የአልባሳቱን ልዩነት ተጠቅመው እውነታውን ለመሸፈንና ለመደበቅ ሞክረው ነበር። በወቅቱ ቅድስና በውጫዊ ውበትና አልባሳት በስጋዊ ሀብትና በገዳማዊ ውበት ሳይሆን ትክክለኛው ነገር የሚታወቀው በቃለ እግዚአብሔር ሚዛንነት እንደሆነ ለማስረዳት አባታችን አርፈውበት የነበረው ትልቁ ዛፍ ወዲያውኑ ደረቀ ይላል። አቡነ አብሳዲ አርፈውበት የነበረው ዛፍ ወዲያው ደረቀ። በዚህም ጊዜ ከህዝቡ አንድ ሰው ተነስቶ ፍትህ ተጓርሏል፣ ድሀ እየተበደለ ነው። እኚህ አባት ልብሳቸው ቀዳዳ አሮጌ ቢሆንም የያዙት ቃል ግን እውነት ነው በማለት ለጉባኤው ያስረዳሉ። ፈራጅ ሆነው የተቀመጡት ጳጳሳትና ሊቃውንትም መጥፎ ተግባራቸው በህዝቡ ሁሉ ፊት እንደተገለጠባቸው አውቀው ወደ ልባቸው ተመለሱ ይላል። እውነቱንም ፈረዱ ይላል። ፈራጆችም ፍርዱን ለአቡነ አብሳዲ ሰጡ። በዚህም ጊዜ ያ መጀመሪያ እርሳቸው ያረፉበት ዛፍ ደርቆ የነበረ ቢሆንም ልክ እውነተኛው ፍርድ ሲሰጥ
ድጋሚ ለምልሞ ታላቅ ዛፍ ሆኖ ታይቷል። ይህ ተአምር በሳቸው ተገልጿል። እንግዲህ ይሄ የሆነው ምንድነው? የለበሱት አዳፋ ልብስን ተጠቅመው በዛ ምክንያት አድርገው አድበስብሰው ለማለፍ ነበር እነዛ መናፍቃን ያሰቡት። ነገር ግን የአባታችን የአቡነ አብሳዲን ጽድቅ በዚህ ደረጃ እግዚአብሔር ገልጾላቸዋል። ዳግመኛም አቡነ አብሳዲ በብዙ እነዛን መናፍቃንን እንግዲህ ተከራክረው ያመኑትን አሳምነው ያላመኑትን አስወግዘው ሃይማኖትን በዛ አጽንተዋል። አባታቸው ቀደም ብለው እነዚህ መናፍቃን ድል ታደርጋቸዋለህ ብለዋቸው ነበረና ትንቢታቸው በዚህ መሰረት ተፈጽሟል። እንግዲህ አቡነ አብሳዲ ከዚህ በኋላ በብዙ ሀገራት እየተዘዋወሩ ስብከተ ወንጌል በሚያስፋፉበት ጊዜ ዳግመኛ ክብር ይግባውና ጌታችን ኢየሱስ ክርስቶስ ወልድ ፍጡር ነው የሚሉ አርዮሳውያን ምንፍቅናቸውን እያስተማሩ የአካባቢውን ነዋሪ እያስቸገሩ ነበረ። እነዚህ መናፍቃን የአባታችንን አስተምህሮ ይቃወሟቸው ነበር፣ የአቡነ አብሳዲን ትምህርት። አባታችን አቡነ አብሳዲ መናፍቃኑ የሚያቀርቡላቸውን ጥያቄ ሁሉ ከመጽሐፍት እያወጡ ይመልሱላቸው፣ በህዝቡም ሁሉ ፊት ያሳፍሯቸው ነበረ እና ህዝቡንም ስለ ሐሳውያን አስቀድሞ ትንቢት ተነግሯልና ከሚያታልሉ ሐሰተኞች መምህራን ራቁ፣ ተጠበቁ እያሉ ስለ ሐሰተኞች መምህራን የተሰጠው የተነገረውን ትንቢትም ጭምር ከመጽሐፍ ቅዱስ እያወጡ ለህዝቡ በመንገር ህዝቡን በሃይማኖት ያጸኑ ነበርና ህዝቡም እንዳይታለል እንዲሁም በሃይማኖት በመግባር እንዲበረቱ ይመክሯቸው ያጸኗቸው ነበረ። ህዝቡም በትምህርታቸው አምነው በተዋህዶ ሃይማኖታቸው ጸንተው ቆይተዋል። ስለዚህ በዛ በሀገር ኤርትራ ሃይማኖትን ያጸኑ ታላቅ አባት ናቸው። አቡነ አብሳዲ እንግዲህ ወንጌልን ይሰብኩ የነበረው ድንቅ ድንቅ ተአምራትንም በማድረግ ጭምር ነበረ። እንደ ሊቀ ነቢያት ሙሴ ከድንጋይ ላይ ውሃ ያፈለቁበት ጊዜ አለ። ያችም ውሃ በደብረ ማርያም ገዳም አቅራቢያ የምትገኝ ሲሆን እስካሁንም ድረስ አባይ ተብላ ትጠራለች። የትግራይ ዋን ሌላው እንግዲህ እቺ በገዳማቸው ደብረ ክሳሄ ደብረ ማርያም ላይ ያለች እቺ ፈዋሽ ጸበላቸው ዛሬም ድረስ ልዩ ልዩ ተአምራት እያደረገች ትገኛለች። ሌላው ከአቡነ አብሳዲ ጋር ተይዞ የሚጠራው ነገር በትግራይ የትግራይ ዋና ከተማ የሆነችው መቀሌ እንግዲህ ስያሜዋን ያገኘችው አቡነ አብሳዲ በቦታው ላይ በፈጸሙት ታላቅ ተአምር ምክንያት እንደሆነ እንግዲህ በወቅቱ በእኛ ወደ ኤርትራ ሄደን በነበረበት ወቅት አባቶች ጠቁመውናል። እንግዲህ ታሪኩን ወደፊት እስቲ እንግዲህ መርምሩት፣ እዛ አካባቢ ያላችሁ ልጆች ከምን አንጻር እንደዛ እንደተባለ መቀሌ የሚለውን ስያሜ ያገኘችው በአቡነ አብሳዲ በቦታው ላይ ባደረጉት ታላቅ ተአምር ምክንያት እንደሆነ ነው የሚለው። እንግዲህ ወደፊት ገድላቸውን ወይ በሰፊው ስናየው ስንመረምረው እናገኘው ይሆናል። ገድላቸው በእርግጥ ይሄ ገዳሙ ያሳተመው በትግርኛ ብቻ የጻፈው ገድል አለ፣ እሱ ገድል አለኝ። እንግዲህ ትግርኛ የምትችሉ ወንድሞች ወይ ወደፊት አብረን እናየዋለን። ስለዚህ ትግርኛ የምትችሉ እህቶችና ወንድሞች ወይ ገድላቸውን ወደፊት ልክላችሁ እና ይሄ መቀሌ የሚለው ስያሜ እንዴት እንደተሰጠ ወደፊት አብረን ጥናት የምናደርግበት ነው የሚሆነው። ገድላቸው ላይ ይኖራል ማለት ነው። ግን እሳቸው ባደረጉት በቦታው ላይ ባደረጉት ተአምር ምክንያት ይሄ መቀሌ የሚለው ስያሜ እንደተሰጠ ነው ባጭሩ ያገኘሁት መረጃ። አቡነ አብሳዲ እንግዲህ ያስተማሩባት የነበረችው እንጨት በቦታው ላይ ትተዋት ከሄዱ በኋላ ለምልማ ትልቅ ዛፍ ሆና የተገኘች ሲሆን እርሷም የአባታቸው የአቡነ ኤዎስታቴዎስ የጥርሳቸው መፋቂያ ሆና ታገለግል ነበር ይላል። አንድ ቀን አባታችን አቡነ አብሳዲ ለአገልግሎት ወጥተው ከሄዱበት ቦታ ወደ ገዳማቸው ሲመለሱ ፀሐይ በጣም አቃጠላቸውና ፀሐይዋ እስክታልፍ ድረስ በአካባቢው ወደሚገኘው አንድ ቤት ይገባሉ። የቤቱ ባለቤትም እግራቸውን አጥባ በሚገባ አስተናገደቻቸው። የአባታችንንም ክብርና ቅድስና ያቺ ሴት ተረርታ እግራቸው የታጠቡበትን ውሃ ትጠጣዋለች። ወደ አባታችን በትህትናም ቀርባ መካን ነኝና እግዚአብሔር ልጅ እንዲሰጠኝ ጸልዩልኝ አባቴ ሆይ ትላቸዋለች። አቡነ አብሳዲም እግዚአብሔር ልጅ ቢሰጥሽ ለእርሱ ብጽአት አድርገሽ ትሰጭዋለሽን ብለው ይጠይቋታል። እርሷም አዎ እግዚአብሔር ልጅ ቢሰጠኝ እሺ ለእሱ ለእግዚአብሔር ብጽአት አድርጌ ሰጠዋለሁ ብላ ስዕለት ትገባለች። አባታችንም ስዕለቷን ሰምተው በጸሎት ወደ እግዚአብሔር ያሳስቡላታል። በጸሎታቸውም ልጅ ወንድ ልጅ ትወልዳለች። እንግዲህ መካን ሆና ለረዥም ዘመን ኖራለች እና በአቡነ አብሳዲ ጸሎት ወንድ ልጅ ትወልዳለች። እርሷ ግን እንደ ቃሉ አስቀድማ ለእግዚአብሔር አልሰጠችም ነበር። እንግዲህ ዲያቆን ዲቁና ሆኖ በዲቁና ቤተክርስቲያን እንዲያገለግሉ በቅስና ከዚያም ያው ለእግዚአብሔር ብጻት አድርጎ መስጠት ነው ስለት የተሳለችው በዚህ መንገድ ነው። ግን ይህንን ረሳች ይላል። አንድ ቀንም አባታችን ወደ ሴቲቱ ዘንድ ሄደው ጠየቋትና እንደ ቃልሽ አልሰጠሽኝም ልጁን ተጣኢ እስኪ እንግዲህ ይቅርታ ለዚያው ትግርኛውን ስለማልችል ቃላት ስገድፍ እንግዲህ አርሙኝ
ተጣኢስኪ ይሏታል። ተጣኢስኪ ይላልና ተጸጸትሽን እንደማለት ነው በቃሉ። ቃልሽን ቀየርሽ አሏት። እርሷም ረቢ አይጣኢስኩን ወይንም አልተጸጸትኩም ብላ ህፃኑን ሰጠቻቸው ይላል። እንግዲህ ተጸጸትሽ ወይ ለእግዚአብሔር ብጻት አድርገሽ የሰጠሽውን ለምን አልሰጠሽኝም ልጁን ይሏታል። እሷም ለእግዚአብሔር ብጻት መሆኑን አልተጸጸትኩም ብላ ልጁን ሰጠቻቸው። አባታችንም የእርሷን ቃል ይዘው አየተጣእስ ብለው ልጁን ሰየሙት ይላል። አየተጣእስ እና ይሄ አየተጣእስም ተብሎ ልጁ ተጠምቆ የእሳቸው ረዳት ሆነ። ስያሜውም አየተጣእስ ሆነ። የሁለቱም ዝምድናቸው በጣም የተቀራረበ በመሆኑ በእረፍታቸውም አንድ ሆኖ ታውቋል ይላል። ተከታታይ ቀን ነው ይኸው የሚታወቅ ዘንድ ኋላ ላይ አቡነ አብሳዲ መስከረም 30 ቀን እንደ ዛሬዋ ባለችው ዕለት ሲያርፉ፣ አየጣእስ ግን አስቀድሞ መስከረም 29 ቀን አረፈ። በዚህ መሰረት የገዳሙ አባቶች ዝክራቸውን ሲዘክሩ አየጣእስን በ29 ዘክረው በማግስቱ የአቡነ አብሳዲን በመስከረም 30 ይዘክራሉ። ዝምድናቸውንም ለማጠናከር አበው በገዳሙ የሚገኘውን ህንፃ ቤተ ክርስቲያን ያነጹት አየጣእስ ይኖርበት ከነበረው ቦታ ትልልቅ ድንጋዮችን እያመጡ ነው እና ድንጋዮቹን ለማጓጓዝ ውጣ ውረድ ያለበት እጅግ አድካሚ የነበረ ቢሆንም ጥንታውያን አበው እንግዲህ ሀሳባቸውን ለመፈጸም ጥበብና መንፈሳዊ ጽናትን የተላበሱ ስለነበሩ ከዛ ከሩቅ ቦታ ሁሉ እያመጡ ከአየጣእስ ቦታ በተጋድሎ ከኖርበት ገዳም ድንጋይ እያመጡ የአቡነ አብሳዲን ቤተ ክርስቲያን አንጸዋል ማለት ነው። እና አቡነ አብሳዲ በዚህ መንገድ ይሄኛውንም ልጃቸውን ለጽድቅ አብቅተውታል። ከዚህ በኋላ አባታችን አቡነ አብሳዲ ገዳማትንና ምንኩስናን ለማስፋፋት ብዙ የደከሙ ታላቅ አባት ናቸው። ቀንና ሌሊት ሳያርፉ ምእመናንን በማስተማር አባታቸው ኤዎስታቴዎስ እንዳስተማሯቸው ገዳማትንና ምንኩስናን በሀገረ ኢትዮጵያና በኤርትራ በማስፋፋት ለገዳማዊ ምናኔ ራሳቸውን የቻሉ ትልቅ አስተዋጽኦ ያደረጉ ሐዋርያ አባታችን ናቸው። በመንፈስ የወለዷቸው በርካታ መነኮሳት ልጆቻቸው በልጆቻቸው አማካኝነት በኢትዮጵያና በኤርትራ የተገደሙ ገዳማት በአጠቃላይ ከ120 በላይ ናቸው። ምን ያህል ሐዋርያዊ እንደሆኑ ተመልከቱ። በኤርትራና በኢትዮጵያ በአቡነ አብሳዲ እና በልጆቻቸው አማካኝነት የተገደሙት ገዳማት ከ120 በላይ ናቸው። እንግዲህ በልጆቻቸው አማካኝነት በኤርትራ ከተገደሙት ገዳማት ውስጥ ደብረ ኮል አቡነ ብሩክ አምላክ ገዳም ወይም ደብረ መራጉዝ የሚባለው የአቡነ ዮናስ ገዳማት፣ እነ ደብረ ድሁሃን ቆሃይህ፣ እነ ደብረ ጽጌ ትእምዛ፣ እነ ደብረ ሳህል፣ ሌሎቹ ደግሞ እነ ደብረ አቡነ ሙሴ፣ ደብረ ሲና አቡነ ድሚያኖስ፣ ምድረ ወዲቅ ሰበራ፣ እንዲሁም ደብረ ሐዋርያት አቡነ ሴት ወይም አዲቂታ የሚባለው ገዳም፣ እንዲሁ ደብረ ማርያም አይላ የምትባለው እና ሌሎቹም እንግዲህ ከ120 በላይ የሚሆኑ ገዳማት በአጠቃላይ በኢትዮጵያና በኤርትራ ያሉ ገዳማት በእሳቸውና በልጆቻቸው የተገደሙ ናቸው። እነዚህን እንደ ምሳሌ ጠቀስን እንጂ በኢትዮጵያም የአቡነ አብሳዲ ልጆች የመሰረቷቸው በርካታ ገዳማት አሉ። ለዚህም ነው ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በሰዓታት ድርሰታቸው ላይ እንዲህ ሲሉ አወድሰዋቸዋል። አቡነ አብሳዲን ሰአለነ አብሳዲ አበ ብዙሃን ወላዴ አእላፍ መምህራን በደብረ ማርያም መካን ብለዋቸዋል። እንዲህ ብላ ያመሰገኗቸው እንግዲህ በኢትዮጵያም የአቡነ አብሳዲ ልጆች በርካታ ገዳማትን እንዳስፋፉ አንድ ማሳያ ነው። ሰአለነ አብሳዲ አበ ብዙሃን የብዙዎች አባት አብሳዲ ስለ እኛ ጸልይልን። ወላዲ አላፍ መምህራን መምህራን የሆኑ እልፍ መምህራንን የወለድክ ወይም በምንኩስና ለጽድቅ ያበቃህ ስለ እኛ ለምንልን። በደብርህ በደብረ ማርያም መካን ሚላች እንዲህ ብለው ነው አባታችን አባ ጊዮርጊስ ያመሰገኗቸው አባ አቡነ አብሳዲን። እንግዲህ አባታችን የረዥም ዘመን ተጋድሏቸውን በፈጸሙ ጊዜ ጌታችን ኢየሱስ ክርስቶስ ተገልጾላቸው ቃል ኪዳን ሰጥቷቸዋል። በሰሜን ያለች ይህችን ገዳም ባርኬልሃለሁና ከልጆች ጋር በእርሷ ኑር ካላቸው በኋላ ቃል ኪዳን ገብቶላቸው ተሰውሯል። ቀደም ብለን እንደጠቀስነውም ይህቺ ለአባታችን የተሰጠቻቸው ገዳም ደብረ ማርያም ክሳሄ ትባላለች። ሶስቱ ቅዱሳን ማለትም ታላቁ ጻዲቅ የደብረ ቢዘኑ አቡነ ፊሊጶስ፣ እንዲሁም አቡነ የደብረ ድማው ደግሞ አቡነ መርቆሪዎስ እና አቡነ አብሳዲ በመንፈስ ተገናኝተው እግዚአብሔር የሚያደርግልንን ነገር በጸሎት እንጠይቅ ተባብለው አብረው በጸሎት ወደ እግዚአብሔር ሶስቱም ቅዱሳን ይጸልያሉ። በዚህ ጊዜ አቡነ አብሳዲ የጠየቁት በመቃብሬ ቦታ ላይ የተቀበረ ነፍሱ በመንግስተ ሰማያት ትኖርልኝ ብለው ነው የጠየቁት። ልጆቼና ዝክሬን የሚያዘክሩልኝ ይብዙልኝ ብለው ነው የጠየቁት። ያን ጊዜም ይሁን እንደተመኘኸው ይሁንልህ የሚል ድምፅ ከእግዚአብሔር ዘንድ ሰምተዋል። ለየት ያለ ቃል ኪዳናቸውም ይሄው ነው።
አበጽላሎታ ዘበጻ ይሬ ኢደይነ ኢላል ትልቁ ቃል ኪዳናቸው በደብረ ማርያም የተቀበረ ወይም በደብረ ማርያም የሚያገለግሉ ልጆቻቸው ደይንን እንዲያዩ ደይን እንዲያዩ ወይንም በሲኦልን ሰዓት እንዲያዩ ቃል ኪዳን ይተገባላቸው ናቸው። ምክንያቱም ልጆቼና ዝክሬን የሚያዘክሩልኝ ልጆቼ ይብዙልኝ ያሉት እንግዲህ በገዳማቸው ያሉ ወይንም በዝክራቸው የሚያዘክሩ ልጆቻቸው የሲኦልን ደይን እንደማያዩ በዚህ ቃል ኪዳን ጌታችን ገብቶላቸዋል። ከዚህ በኋላ አባታችን አቡነ አብሳዲ ደከመኝ ልረፍ ሳይሉ መላ ዘመናቸውን ሐዋርያዊ ተልእኳቸውን ፈጽመው ከእግዚአብሔር ቃል ኪዳን ተቀብለው በ101 ዓመታቸው መስከረም 30 ቀን በ1383 ዓመተ ምሕረት አርፈው ቋይን በሚትባለው ገዳማቸው በደብረ ክሳሄ ደብረ ማርያም ገዳም ነው የተቀበሩት። ከእርሳቸውም በኋላ አቡነ ዘካርያስ፣ አቡነ ሮማኖስ ግብጻዊ ማለት ነው እና አቡነ ተወልደ መድህን እንዲሁም ሌሎች ልጆቻቸው የገዳማቸው ማህመር በመብራት ሐዋርያዊ ተልእኳቸውን ፈጽመዋል። እንግዲህ ወደፊት እንግዲህ በትግርኛ የተጻፈውን ሙሉ ገድላቸውን ለማየት እንሞክራለን። አምላክ አቡነ አብሳዲ በእውነት በዓላቸው ረድኤት በረከት ይክፈለን። ታሪካቸውን እንግዲህ ያቀረብኩላችሁ ያው ባለፈው እንደነገርኳችሁ በቅርቡ ከጻፍኩት የ145 ቅዱሳንን ታሪካቸውን በጋራ ከጻፍኩት ነው። እንግዲህ ታሪካቸው በመጽሐፍ ደረጃ ለመጽሐፍ ከዛ ከትግርኛው እያስተረጎምኩ አውጥቼ በዚህ ደረጃ የጻፍኩት እንዲህ አይነት ታሪክ ያላቸውን ብዙ ማናቃቸውን ቅዱሳን 145 ቅዱሳንን ታሪካቸውን በጋራ የያዘ ነው። ወደ 723 ገጽ ነው። ዋጋው 600 ብር ነው። አሁንም ይገኛል መጽሐፉ በነገራችን ላይ አለ እኔ ጋር የምትፈልጉ ካላችሁ አሁንም ቢሆን በስፖንሰርም ለቤተሰብ እንደምንም መውሰድ ትችላላችሁ። መጽሐፉ ተወሰነ አለ እጄ ላይ ያላለቀ ማለት ነው። ብዙዎቻችሁም እየጠየቃችሁ ስለሆነ ነበረ ይሄን ያልኳችሁ። እንግዲህ አባታችን የአቡነ አብሳዲ አባታችን የአቡነ ኤውስታቲዮስ የና አባሳ ሉሲ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረድ፣ ከሰንበት ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።